እንዲሁም ጌዲዮን በመካከላችን ተገናኝተዋል። ስለመጣችሁ ደስ ብሎናል። እናመሰግናለን። ከማን ነው የምትጀምረው? ከያሬድ ነው የምትጀምረው? አዎ፣ አጠር አድርገን ለመግባባት እንሞክራለን ካለን ሰዓት አንፃር። ያሬዶ፣ ካንተ ልጀምር። ባለፈው ሳምንት ተናግረናል። በአጠቃላይ ምንድን ነው የተፈጠረው? እሺ፣ አመሰግናለሁ ኪንጎ። እኔ እንደ ማንኛውም ኢትዮጵያ ውስጥ የሚሰራ ቻናል ስራዬን ለማቅረብ ወደ እነሱ ጋር ሄድኩኝ። ወደ እነሱ ጋር ሲሄድ ወደ ምነው ሸዋ ኢንተርቴንመንት ወደ እነሱ ጋር ሲሄድ ጌዲዮን ነበር። አቶ ሸዋ ቀናው ኢታና መጥቷል አለኝ። ኢታና አቶ ሸዋ ቀናው ማለት የምነው ሸዋ ባለቤት ማለት ነው። እሳቸው መጥተዋል ሲለኝ እኔ ሚኪ ጎንደርኛ አስኪ ሆነን ዘፈናችንን ልናሰማቸው የት እንሄዳለን? ወደ ቦሌ ሂደን ዘፈኑን አሰማ ነው። መደበኛ ቢሮቸው ማለት ነው። ቢሮ ሳይሆን መኪና ውስጥ ባለቤትም ነበረች በሰዓቱ። እዛ ሰዓት እሷ አልነበረችም። ከዛ አሰማናቸው። ዘለላን ወደደው። ዘለላን ወዶት እንነጋገራለን ኦፊስ ውስጥ አለኝ። ነበረ ይችን ፖይንት ያዝልኝ ነበረ እሱን ያልነበርኩም ብሏል ነበረ። እስኪል 70 ሺህ ብሩን እስከወስድ ራሱ ኦፊስ ውስጥ ነበር። 70 ሺህ ብሩን ስወስድ 70 ሺህ ብሩን ስጨርስ ሊሰጡኝ ነው። ዘለላን ስጨርስ ሊሰጡኝ ቀድመ ክፍያው 70 ሺህ ብር መጀመሪያ ይከፈላል። ከዛ በኋላ ስትጨርስ ቀሪውን 70 ሺህ ብር ይከፈላል። በነገራችን ላይ ቀድመ ክፍያና አሁን እያጨናበረን እንደሆነ ለነገራችሁን ፈልገው ምንድነው ብዙ ዕቀት የለንም በእንደዚህ አይነት ደረጃ ነው አርቲስቱ ማለት ነው። ስፖንሰርና ቀድመ ክፍያ ይለያያል። ቀድመ ክፍያ ማለት እሱ አይደለም የጀመረው ሆፕ የተለያዩ የዩቲዩብ ድርጅቶች ናቸው። ያሬዶ ማለት የፈለከው ፕሮዲዩስ ለማለት ነው። ፕሮዲዩስ ቀድመ ክፍያና ፕሮዲውሰር የተለያየ ናቸው። ቴንክ ዩ። ቅድመ ክፍያ ማለት ጎበዝ በርታ፣ ካለ ነገር ላይ እኛ አንተን እናግዛሃለን፣ ባለህ ነገር ላይ እንጨምርልሃለን እንጂ እሱ 70 ሺህ ብር አይደለም የኔን ዘለላ የሰራው። ከ280 ሺህ ብር በላይ አውጥቼበታለሁ በዘለላ። እና ሲጀምር ደግሞ የስራ ሶስቱን ትምክህተኛ መሆን የለብህ እንዳለ ቪዲዮ ላይ ስታይ የሆነ ቪዲዮ ለቋል 100 ሺህ አመጣው ብሎ ዩቲዩብ ሲልቨር በእኛ ስራ ነው እሱ ዘፍኖ አይደለም። እዛ ውስጥ የምንሾዋ ውስጥ ባሉ ኩሮዎች ነው ያ ሲልቨር የመጣው። 100 ሰብስክራይብ ታይቶለት ነው ዩቲዩብ የሸለመው እንጂ በርታ፣ እሱንም እደግ፣ አሁን ለያመጣህበት ነገር አፕሪሼት እናረጋለን ብለው ነው የሸለመው። እኔ በግል ዩቲዩብ አውጥቼ 100 ሺህ ብደርስ ይሸልመኛል ዩቲዩብ። ይሄ የነሱ የስራ ከየር ነውና ህዝቡን እያወናበደ ነው። እሱ በሰራው ሳይሆን እሱ ጋር እምነት አሳድሮ የመጣው አርቲስት በታየለት ክሊፕ ነው ያንን ያገኘውና ፖይንቱን ልትይዙልኝ 70 ሺህ ብር ሲሰጠኝ ነበረ። እሱ እዚህ ቢሮ ውስጥ ነበረ። በጌዲዮን አማካኝነት ነው ብሩን የተቀበልኩ። 70 ሺህ ብሩን ደግሞ የምትቀበለው አንተ 140 ሺህ ብር የሚሆነው ክሊፑን ስጨርስ። እዚህ ጋር ግን አንድ ዘፈን ስሙ ብን ነው በሚለው ዘፈን አንድ ላይ ጨምረ እዛ ላይ የሚለው 70 ሺህ ብር ትወስድና ከዛ በኋላ ክሊፑን ስጨርስ ሌላ 70 ሺህ ብር ትቀበላለህ። የተነጋገርነው ሳንቲም ለሁለት ዘፈኖች ነው ነው የሚለው። ቴንክ ዩ። አሪፍ። ምን ተነጋገርን? ከኔና ጌዲዮን እሱ ባለበት 140 ሺህ ብር ይሰጡኛል። የምነው ሸዋ ተወካይ ማለት ጌዲዮን ማለት ምን ተነጋገርን? 140 ሺህ ብር ሊሰጡኝ 140 ሺህ ብሩን ግን የሚሰጡኝ ብንነውን ዘለላን ሳስረክባቸው ብንነው እኔ በፈቀድኩበት ሰዓት የዛሬ 10 ዓመት ልሰጣቸው ይችላል። የቀን ገደብ የለውም። እሱ እኔን እጠይቀዋለሁ ብሏል በቪዲዮ። እኔ መጠየቅ አይችልም። የቀን ገደብ የለውም፣ የምንም የለውም። እኔ ፈቃደኛ ሆኜ ብንነው የሚል ርዕስ አውጥቼ ይሰራ ለምነው ሸዋ የመስጠት ግዴታ አለብኝ። ካለበለዚያ ያስጠይቀኛል። አንድ ሁለተኛ ነገር ቪዲዮዎቹን ካያቸው ምንም ማተብ የላቸው። አሁን እሱ የተሸወደበት መንገድ ቪዲዮ ለቆ እኛ ጋር ዳውንሎድ አድርገነዋል። ስህተቱ ማተብ የሌለባቸውን ወረቀት። አንተስ ታዲያ ለምንድን ነው ማለት አሁን በሰዓቱ አላስተዋልከው? ቴንክ ዩ። የዛኔ እኔና ጌዲዮን ቢሮ ኦፊስ ሆን። ከዛ በፊት ግን ውል የፈጸምከው ከማን ጋር ነው? አንተ እሱ ባለበት ኦፊስ ውስጥ ከጌዲዮን ጋር? ከጌዲዮን ጋር የተፈራረማችሁት? ከጌዲዮን ጋር። ጌዲዮን ለዚህ ድርጅት ምንድን ነው? ጌዲዮን ለዚህ ድርጅት ምክትል። ጌዲዮን ምንድን ነው? ምክትል ስራ አስኪያጅ ነው። ምክትል ስራ አስኪያጅ ማለት እዚህ ሆኖ የእሱን ጉዳይ ያስፈጽምለታል። ካርቲስቶች ጋር ኮላብሬት ያደርጋል። ሸዋም ሲናገር ከሰማኸው የኔ ተወካይ ነው የሚለው። የምነው ሸዋ ተወካይ ነው ማለት ነው። ጌዲዮን ማለት ፍቃድ አለ የመፈራረም ይችላል። በምነው ሸዋ ውስጥ ምንም አይነት ፍቃድ የለም ማለት መንግስት የሚያውቀው በውል የተሳሰራችሁት ነገር የለም። በእምነት ነው ያው እንደ ወንድም ተያይተን የዛሬ 2 ዓመት ስራውን የጀመርነው። እሱ አሜሪካን የሚኖረው እኔ ኢትዮጵያ ነው የምኖረው።
ስለዚህ ስራውን ስንጀምር ይሄንን ወደዚህ ቢዝነስም ሳስገባው እሱን በእምነት ተማምነን ማለት እንጂ እንደዚህ የሚያገናኛችሁ ምንም አይነት ምን የለም። ቆይ እዚህ ጋር ያልገባኝ ነገር ውክልና ሲሰጠ ለምሳሌ አሁን የዛ የምንሾው ተወካይ ሲያደርግ ምንም የተፈራረማችሁት ነገር የለም? አዎ ዝም ብሎ ነው የሾመ ማለት ነው? አዎ ከንጋንጻር ይሄም ስለተለየ ግብር ምን አሁን ለምሳሌ ይመስለኛል ግብር የሚባል ነገር አለ። እሱ ግን ሲናገር የነበረው ምንድነው ታያችሁት እንደወንድም ተማሪ ነው። አዎ እንደ ወንድም እሱ ቀጡን እሱ ያ ምንኖሽዋ ብራንድ ስሙንና ገንዘቡን ኮላብሬት አድርገው የሚሰሩ ሰዎች ነበር። ምንኖሽዋ እኔ እሱን ሲያስተዋውቀኝ ወንድሜ ብሎ ነው ያስተዋውቀኝ። ምንኖሽዋ ሄ ልጅ ገብቷል ለብዙዎች አርቲስት ቴንክ ዩ። ከሁሉም ነገር በፊት ግን ወደዚህ እንድመጣ ያደረገኝ አንድ ነገር አለ። ያ ነገር ምንድነው? እኔ ከዚህ ቀደም በነበርኩበት ድርጅት ወይም ደግሞ ምንኖሽዋ ኢንተርቴንመንት ውስጥ እየተነሳ ላለው ተራ አሉባልታና የስም ማጥፋት ዘመቻ አንድ ህዝብ ማወቅ ያለበትን ነገር ግልጽ ለማድረግ ነው ወደዚህ የመጣሁት ማለት ነው። እና እየተነሱ ባሉት አሉባልታዎች የተወሰኑትን ላንሳ። በመጀመሪያ ደረጃ የአርቲስቱ ክፍያን በተመለከተ የተነሳ ጥያቄ አለ። ለዚህም ደግሞ አንድ ባንድ ምላሽ ሰጣለሁ። ከዚህ ቀደም በነበርኩበት ድርጅት ወይም ምንኖሽዋ ኢንተርቴንመንት በድርጅቱ ህጋዊ እውቅና ባለው ውል አርቲስቶችን እያዋዋልን ስራዎቻቸውን እየተቀበልን በድርጅቱ አሰራር መሰረት መከፈል ላለባቸው ሰዎች እየከፈልን ስራዎችን ስንሰራ ነበር። እና ከዛ በኋላ እኔ በድርጅቱ መሃል በተፈጠረ አንዳንድ አለመግባባት እኔ ከድርጅቱ በራሴ ፍቃድ ስራዬን መልቀቄ ይታወቃል። ያ ሲሆን ደግሞ በእጄ ላይ የነበሩትን ማንኛውም ማስረጃዎች ውሎችንም ጨምሮ ለድርጅቱ በማስረከብ ከነበርኩበት የስራ ድርሻ እና ኃላፊነት ከአራት ወር በፊት ነው የድርጅቱን ባለቤትና ሌሎች ማኞች ባሉበት ሁሉንም አስረክቤ ወጥቻለሁ። ይህ በእንዲህ እንዳለ አሁን ከአራት ወር በኋላ ስለ አርቲስቱ ክፍያ ሲነሳ አቶ ሸዋቀናው ምን አለ ጌዲዮንን ጠይቁ በማለት እንደ አንድ ድርጅት ስናየው ግን አሳፋሪ ነው። ምክንያቱም አንድ ድርጅት በህግና በደንብ የሚመራ እንጂ በአንዳንድ ግለሰብ የገዛ ፍቃድ የሚመራ መሆን አለበት ብዬ አላም። ምክንያቱም እነዚህ ስማቸው የተጠቀሱ አሁን እሱ የጠቀሳቸው ሶስት አርቲስቶች አርቲስት ያሬድ ነጉ፣ አርቲስት ሳሚዳን እና አርቲስት ሳሚጎ። ለያሬድ ነጉ በመጀመሪያ ደረጃ ዘለላይ ለተሰኘው ስራ ያደረግነውን ውል ልናገር። ያ ምንድነው? ከአርቲስቱ ጋር ዘለላይ ለሚለው ስራ ቅድመ ክፍያ 70,000 ብር፣ ብንነው ለሚለው እንዲሁም 70,000 ብር የተስማማን ሲሆን ይሄ ቅድመ ክፍያ ነው። ቅድመ ክፍያ እንጂ ፕሮዲስ ማድረግ አይደለም። ቀብድ ቅድመ ክፍያ ማለት ያሬድ ነጉ ቅድም ብሎታል። ቅድመ ክፍያ ማለት ለአርቲስቱ እንዲያግዘው የምንሰጠው ገንዘብ ነው እንጂ ሙሉ በሙሉ ፕሮዲስ ማድረግ አይደለም። እዚህ ጋር ማለት ተቆጥሮ ማለት ነው ማለት ዩቲዩብ የታየበት ተቆጥሮ 140,000 ብር ላይ ሲደርስ ያንን ወጪ ለሁለት ኩል ይካፈሉታል ማለት ነው አይደል? አሁን ስለሱ አብራራላለሁ ወደኋላ። እና ሙሉ ክፍያው ደግሞ 140,000 ብር እንደምንሰጠው ነው ተስማምተን የተለያየ ነው። ሆኖም ግን በጊዜው በነበረው በድርጅቱ የፋይናንስ እጥረት ምክንያት ክፍያውን ሙሉ በሙሉ አርቲስት ያሬድ ነጉ አላገኘም። ይህ ሲሆን የድርጅቱ ስራ አስኪያጅ አቶ ሸዋቀናው ኢታና በቦታው ላይ ነበረ። ስለዚህ ሌላውና ሁለተኛው አርቲስት ደግሞ ሳሚዳን ነው። ላቋርጥህና ጌዲ፣ ምናልባት እሱ በቦታው ላይ ከነበረ ለምን ራሱ አልፈረመ? በሰዓቱ እንደ ስራ አስኪያጅ ሆኜ የምፈርመው ብዙውን ስራ እንደነገርኩ እኔ ተማሪ ነበርኩ ይህንን ስራ ስሰራ፣ እሱ ደግሞ አሜሪካ ነው የሚኖረው እና ስራውን ስንሰራም በስልክ ነው ሁሉን ነገር የምናወራው። እኔን ደግሞ ይህንን ስራ እንድሰራ ያገዙኝ ደግሞ የእኔ የምላቸው መምህራኖቼ ነበሩ። ቻናሉን በምከፍት ሰዓት በዛን ሰዓት ትምህርት ቤትም ስለነበርኩ የተወሰነ ነገር አግዘውኝ ቻናሉን ቢውልድ አድርገነዋል። ቢውልድ ስናደርገው ግን የተጠቀምነው የምንኖሽዋን ስም ነው። ከምንኖሽዋ ጋር ተነጋግረን በእምነት ነው የጀመርነው። ስለዚህ ለሁለት ዓመታት ያህል እኔ እዚሁ ሆኜ ብዙ ስራዎችን እሰራ ነበር። በምሰራ ሰዓት ግን እነዚህ ነገሮች ተፈጠሩ። የሳሚዳንንም በተመለከተ 25,000 ብር ለሀያል ሰጠሁት። 15,000 ብር ደግሞ አንድ ኦዲዮ ነበር፣ ኦዲዮ ቪዲዮ ላይሪክስ፣ ለሱ ደግሞ ሰጠሁት። 40,000 ብር በጠቅላላው ሳሚዳንም ያምናል ለሱ ሰጥቼዋለሁ። ለሳሚጎ ደግሞ 15,000 ብር በቅድመ ክፍያ ከፍየዋለሁ፣ በእማኞች አማካኝነት ማለት ነው። ስለዚህ አሁን በአጠቃላይ ቀሪ ስንት አለው ማለት ነው? ቀሪው በቪው ታይቶ ይከፈሏል። ያ ማለት ደግሞ በቪው ሲባል ለምሳሌ 6 ወር የሳሚዳን ከ1,000,000 በላይ ቪው አግኝቷል።
ያሬ ነጉ ደግሞ ከስድስት ሚሊዮን በላይ ቪው አግኝቷል። ዩቲዩብ ደግሞ በየቀኑ ነው ሬት የሚያደርገው፣ በየቀኑ ይከፍላል። በየቀኑ ሲከፍል በየወሩ ደግሞ ያስገባላል። ስለዚህ በስድስት ወር በአካውንቱ የሸዋቀናው አካውንት ላይ ሙሉ በሙሉ የአርቲስቶች ገንዘብ ገብቷል። ስለዚህ የመክፈል ኃላፊነት አለበት ማለት ነው። ሁለተኛው ደግሞ ምንድነው በአጠቃላይ ከአርቲስቶች ጋር እየተነሳ ላለው ዋንኛ ጥያቄ ከውል ጋር በተያያዘ ሳይሆን እንደነገርኩ ከቪው ጋር ነው፣ የሁሉም ነው። አሁን የተጠቀሱትን ብቻ ሳይሆን እኔ በዛን ሰዓት የነበሩ አርቲስቶች ስላሉ በአጠቃላይ የነሱን በአጠቃላይ በቪው የታየላቸውን እንዲከፍል ነው ማለት ነው። አጠር አድርገውና እሺ፣ በመቀጠል ደግሞ አጠር አድርገውና ስለ ኪሳራ የተነሳ አንዳንድ ተጨባጭ አልሆኑ ተራሩ ባልታዎች ደግሞ አሉ። እነዚህ ለነዛ ደግሞ ምላሽ ሰጣል። አንድ ድርጅት ወይም ነጋዴ እንደሚታወቀው ትርፍ እንዳለ ሁላ ኪሳራ እንደሚኖረው ይታወቃል። ግን እኔ በድርጅቱ እስካለው ድረስ ኪሳራ እንዳልነበረ ነው የማውቀው። ምክንያቱም እኔ በድርጅቱ እስካለው ድረስ ቁጭ ብዬ ቀኑን ሙሉ ከጠዋት 2 ሰዓት እስከ ማታ 5 ሰዓትም 6 ሰዓትም ላመሽ እችላለሁ። ለምንድን ነው? እያንዳንዱ ዘፈኖች ላይ ኮፒራይት ሊላክ ይችላል። ያ ምንድን ነው? ኮፒራይት ተላከ ማለት ግን ውል የለህም ስራውን በአግባቡ ተነጥቀሃል ማለት ሳይሆን፣ ኮፒራይት ሲላክ በአግባቡ ባለ እውቀት መሰረት ስራውን አስወግደ ኃላፊነቱ ያንተ እንደሆነ ተማምነ ዘፈኑ በሳሚዳን ከሆነ በሳሚዳን በኩል ውል አለን፣ ይሄ የሳሚዳን ነው፣ እኛ ደግሞ በዛን ሰዓት ተወክለን ስራውን የጫንን ድርጅቶች ነን ብለን እናስወግዳለን። ይሄን እኔ እስካለው ድረስ ምንም አይነት ጥያቄዎች አልነበሩ። ያ ይመስለኛል በእውቀት ማነስ ነው እንዲህ አይነት ነገሮች ሊመጡ የቻሉት ማለት ነው። ስለዚህ በአጠቃላይ በአሁኑ ሰዓት እኔ አሁን የራሴን የዩቲዩብ ቻናል ከፍቼ በጎልደን ኢትዮ ሚውዚክ በመስራት ላይ ጀምሬያለሁ። ትንሽ ጊዜ ቆይቻለሁ። ይሁን እንጂ ከቀድሞ መስሪያ ቤቴ የሚነሱ ግራ መጋባት ወይም ደግሞ ውዥንብር ለኢትዮጵያ ሕዝብ ይስፋ ማድረግ ስላለብኝ እናንተና አድማጮቼን በማክበር ለጥያቄዎቻችሁ በመጠኑም ቢሆን ምላሽ ለመጠስ ሞክሬያለሁ። ስለዚህ ከዚህ በኋላ ለሚነሱ ማንኛውም አይነት ጥያቄ የገንዘብም ወስደሃል የሚለው ነገር ካለ እነዚህን ነገሮች ህጋዊ በሆነ መንገድ በሚዲያ ሳይሆን 4 ወር ሙሉ እኔ የራሴን ስራ እየሰራሁ ነው ያለው። ስለዚህ 4 ወር ሙሉ ስሰራ ሙሉ በሙሉ ኃላፊነቴን ተወጥቼ ለሱ አስረክቤ ከድርጅቱ ወጥቻለሁ። ስለዚህ በዚህ ምክንያት እኔ የራሴን ስራ እየሰራሁ ስላለ በህግ የሚጠይቀኝ ከሆነ በህግ ህጋዊ በሆነ አግባብ ይጠይቀኝ። ከዚህ በተጨማሪ በጎልደን ኢትዮ ሚውዚክ በአሁኑ ሰዓት በአጭር ጊዜ ጥሩ ተከታዮችን እያገኘን ስለሆነ ከአርቲስቶች ጋርም ያለውን ችግር በመፍታት ለሙዚቃው እድገት የበኩሉን አስተዋጽኦ እያደረገ ይገኛል። ስለዚህ በአሉባልታነት ያህል ለአብነትም ያህል ደግሞ ናይጄሪያዊ ኢንተርናሽናል ዘፋኝ ኤክኖክ የሚባል አሁን በሀገራችን ፈርጥ የሆነውን ደግሞ ያሬድ ነጉን በማቀናጀት ከኤምቲቪ ጋር በመተባበር አዲስ የሆነ ሙዚቃ በዝግጅት ላይ እንገኛለን ማለት ነው። ሳሚዬ ወደ አንተ ልምጣና ሸዋ እንደሚለው በሁለት መንገድ ውሉ የተዘጋጀ ይመስልሃል? ለምሳሌ በጌዲዮን ተዘጋጅቷል፣ እጄ ላይ ያለው ደግሞ ሌላ ነው እያለ ነው። ስለዚህ ሁለት ውል ያለ ይመስልሃል? አንድ መጀመሪያ ከዚህ ሁሉ አስቀድሜ ማለት የምፈልገው የገንዘብ ጉዳይ አይደለም። አርቱ እየሞተ ነው፣ አርቱን እየገደል ነው። እኔ የዚህ ካምፓኒ ከስተመር ነኝ። ይህንን ካምፓኒ አምኜ የቀረበልኝን ቢሮ እዚህ ተከፍቷል፣ ብራንች አለው፣ ካምፓኒ ነው። ሄድላይኑ ምነው ሸዋ ይላል። በሱ ውል ተፈራርሜ 15,000 ብር ተሰጥቶኝ ሻሸመኔ እንደሰራ ገና ሲሄድ ወስጃለሁ። ከዚሁ ከጌዲዮን አጠገቤ ካለው እሱ ማን ነው የምነው ሸዋ ተወካይ አሜሪካኑ ዋናው ይሄ እዚህ ነው ያለው። አሁን ይሄ ሰውዬ ዓለም ላይ እየተሰራጨ ያለው ሙሉ ዓለም ህዝብ በሚያውቀው ሲስተም ላይ ነው ያለው። መዋሸት መካድ አይችልም። ብር የለም እኔ ጋር እንዳይል እዛ ጋር ይቆጥራል በየለቱ የዩቲዩብ። ያ ሂደቱ የሚቋረጥ አይደለም። ምን ማለት መሰለ፣ አሁን እዛኛው ግቢ ውስጥ ያለ ቧንቧ ላይ እዚህ ቧንቧ ውሃ የለም። ማሰክተ እዚህ እየጠጣ ቆይተ ወሩ ሲሞላ ሰውየው መጥቶ ሂሳብ ክፈል አንተ ነው የጠጣ እኛ እዚህ በትረት ብለን አፈር በልተን ቪዲዮ እንዴት እንደምንሰራኛልና ቪዲዮ ራስ ዳይሬክተር አርገ ራስ ማናጀር ራስ ሰው ምቀጥ የውጭዎቹ ብዙ አለ የሚሰራላቸው ያንን ሁሉ አንድ እኔ አንድ እሱ አንድ ለከለ እንደዛ ነው የምንሰራው። ቪዲዮ 5 ደቂቃ ሊታይ ይችላል ሚዲያ ላይ፣ 5 ዓመት ሊፈጅብኝ ይችላል ያለው። አሁን እኔ እዚህ ጋር የቀረብኩበት ዋናው ነገር ምንድነው?
ብር አይደለም እኔ ብር ሊበላውም ሊወስደውም ላይሰጥም ይችላል ምክንያቱም አየር ላይ ያለ ካምፓኒ ነው ጋዊ ካምፓኒ እንዳደለ አሁን ነው የገባኝ ምክንያቱም አየር ላይ ያለ ምን ማናጀሩ ሲያለ አኛ ጋ ነው ሰጥቻ እንደዚህ ነው የሰጠው ሁሉም ይሄ ነው ስል አይደለም ሁሉ ይላል እሱ አሜሪካ ቁጭ ብሎ ገብቷል እና ነጭ ወረቀት እንደዚህ አድርጎ ቪዲዮ ምናምን ለቋል አሁን እኔ ማየትም አልፈልግም በሰፊው የሸዋ ህዝብ ስም እየነገደ ያለ አየር ላይ የቆመ አጭበርባሪ ካምፓኒ ነው ምን ነው አስዌ እኔ አንድ ሁለት ልንገራችሁ ኢትዮጵያ ውስጥ ኔክስትም አሁንም ገና ሙዚቃ ገና አልነካ ነው ማልደረስ ነው እቺኑኑ ሂደት ደግሞ የሚያደናቅፍ መጥፎ ካምፓኒ ነው ለምን እኛ የሱ ደንበኛ ነን እንዴ ንሱቅ ደንበኛ መጥቶ መልስ የለም ትለዋለህ ብር ሰጥቶ ነገም ይመጣ ደንበኛ ደግሞ ስለዚህ እኛ ስራ አመነን እንደዚህ ወስደን ብር ነው እሱ ጋር ያስቀመጥነው ገብቷል ስለዚህ ያንን ብር አሁን የለም ካለ ምንድነው የሆነው እኛ ሞራላችን አቅማችን ገብቷል ከገንዘብ በላይ ሞራል አሁን ሌላ ካምፓኒ ምን ብለ አመነት ይሰጣል ካልሰጠ ደግሞ የታሳየ በስልክ አስለቀው ቤት ቁጭ ብሎ ገብቷል ይሄ እንደዚህ አይነት ካምፓኒ ደግሞ ይወገድና አሁን ሀገሪቷ ባለችው በፍቅር በሰላም እኛ ስራ መስራት እንፈልጋለን እንደዚህ አይነቶቹ ካልተደመሩ እንቀንሳለን አዎ የሁለታችሁ ሙዚቃ የኮፒራይት ችግር አለበት የሳውንድ ስርቆት ተብሏል ተቀበሉታላችሁ ሳንተ የማን የሁለታችሁም ያንተም ሻሪ ያሬድም ዘላይ እዚህ ላይ ልክን ሊሆን ይችላል ቀደም ምን ዓለም ላይ በዚህ ፕላኔት ላይ ሻሸመኔ የሚመስል ሙዚቃ ሸዋ ቤት ውስጥ ቁጭ ብሎ ብቻውን ከሰማ እንጂ ካለ ዳውንሎድ አድርጎ የኢትዮጵያ ህዝብ ያሰማል አይ ካለ ምንድነው መሰለ ጥያቄው ምንድነው መሰለ እኔ ብዙ ከሱ ጋር ከሸዋ ጋር ብዙ ተማጽኛለሁ ስለ ወደ እንደዚህ አይነት መንገድ እንዳንገባ ጥሩ አይደለም ላንተ ይደስ አይልም አንተ ክፍተት እንኳን ከዚህ በፊት ቢኖርብህም ያንን ክፍተትና ቀዳዳ ሸፍነ መቅረፍ ነው ያለብህ በቃ ተፈጥሯል ተፈጠረብኝ የምትለው ነገር እንደወልድም ሰምቼ እኔ የምጠይቀን መልስልኝ እንዳለው እሱ እንደ ከስተመር ማለት ምንድነው እሱ ያለ ያለው ራይት መፍት አለው ያሳየው በቪዲዮ የኔ የሳሚጎ የሳሚዳ በዛ ራይት መፍት የሚፈልገውን መመለስ ይችላል ለምሳሌ የውቀት ማነስ ብሏል ጌዲዮን ቀን የውቀት ማነስ ነው እንጂ እኔ ካንድ ሺ በላይ ራይት መፍቶችን አስመልሻለሁ ይሄ የተለመደ ነው እንደዚህ አይነት ጥያቄዎች እና ለነግርም ፈልገው ምንድነው ስለዚህ ሆን ተብሎ የተደረገ ነው ማለት ነው እሱ ነው አይደለም የውቀት ማነስ ነው እንተ ብሎ ነው አይደለም ማስተካከል ይችላል የመጣበትን መመለስ ይችላል የኔ 5 ወር ታይቶ 6ኛ ወር ላይ ጥያቄ ይመጣል የሳሚጎ 5 ወር ታይቶ 6 ወርኛው ጥያቄ ከመጣ ያ 5 ወር ገንዘብ የኔና የሳሚጎ ገብቷል ማን ሸዋ አካውንት ላይ አንደርስታንድ አደረጋችሁ እስቲ ያ 5 ወሩን ይክፈል አሁን እሱ ማወናበር ላይ ነው ያለው አልቻለም እንጂ ደሞ ማወና በደም እኮ በደም ማለት አንድ ህውቀት ይፈልጋል እኮ ማወና ሰዓታችን እየሄደ ስለሆነ ይሄና ያንደ ነገር ነው አሁንም ቢሆን ማለት ኢትዮጵያ ህዝብ ማወቅ ያለበት ይሄን ሰውዬ ለመናገር ይሄን ካምፓኒ ለመናገር እንድንወጣ ተገደን እንጂ የሱን ስም ራሱ አስገድዶ አስገደደን ለምን እኔ ሚዲያ ላይ ወጥቼ እንዲ ማለት አጥ ስራ አለ ገና ብዙ ምን ሰራቸው ከዚህ በኋላ ምንቱ ሙዚቃ ቢዚ ነን አው ይሄንን ምን ልበት ምክንያት ምንድነው ነገ ከኛ በኋላ የሚመጡት ምን ያስተማርናቸው ነው የመጨረሻ እርምጃችሁስ ምንድነው የመጨረሻ ሰዓታችንም ስለሄደ የመጨረሻ ጥያቄ ነው የእናንተ እርምጃ ከዚህ በኋላ ልታደርጉ ያሰባችሁት ምንድነው የመጨረሻ እንደዛ የመጨረሻ ቆነ ጌዲዮን በዛው ልጠይቀው ፈልጋለሁ ከምን ነው 300 ሺህ ብር ሃክ አርገህ ወስደሃል እንዴ ሃክ አርገህ ወስደሃል 300 ሺህ ብር ወደ አንተ አካውንት አስገብተሃል እንደገና ደግሞ ላፕቶፕ ሰርቀሃል ስለነዚህ ሁለቱ ነገሮች እንግዲህ ተብሏል ነው አዎ ተብሏል ነው አዎ በግ ይጠይቀኝስ ኦኬ ስለዚህ 300 ሺህ ብሩን ግን ዶክተር ካንተ ማለት እሱ በወሬ እያወናበደ እሺ የመጨረሻ እርምጃችሁ ምንድነው ምን ልታረጉ ነው ያሰባችሁት እኛ ልናረግ ምን አስበው መጀመሪያ እንኳን ሰው አወቀልን እሺ የመጀመሪያው ፍለቅ ቀድም ሳሚ ጎብሏል ከዚህ በፊት ዋላ ፎቷል በእንደዚህ አይነት ሲስተም ይድሩ የፋራ ሲስተም ነው ሲይጠቀም ያለ የቀረሙር ከገበያው ወጥቷል እኛ ይሄ ሰውዬ ኢትዮጵያኖች ይቅርታን ምናምን ሰዎች ነን በይቅርታ ምንኖር ሰዎች ነን ይቅርታ ማለት ይችላል እንደ ትምክተኛ ቪዲዮ እየቀረጸ ምን ይያለ ማስተላለፍ አይተበቅም ቪዲዮ እኮ ሲምፕል ነው ኢዚ ነው ይመልቀቅ ገባ ግን የሚለው ምንድነው ወደ ይቅርታ ይመጣ አሁን ያ ቪዲዮ ነው እዚህ ጋር ያመጣን እኛ መልቀቅ አንችልም እንደ ቪዲዮ ወደ ይቅርታ ይመጣ ማተም ያለው ህግ ዋናውን ይዘን ማለት ወደ ይቅርታ ይመለስ አይደል ቪዲዮ ሳይሆን ክሊፕ መልቀቅ እንችላለን ስለዚህ ዘፍነን ግን አሁንም እኛ ምን ነው ምንድነው ያለበትን ብር ከፍሎ ቀጣይ ስራ ነው አሁን አዲስ የማወጣው ምርጥ ቪዲዮ አለ ሰጠዋለሁ በገርም ገንዘብን እየጠየቁት ስራውን ይከስራል እኛ እኮ የሚኪ አዲስ ስራ አለ ስለሱ አወራው ነበር ለምን ይሰጠኛል ብዬ ኤክስፔክት ስለማድረግ
ገባ አቆመው ጓደኛዬ እና ወደ ከዚህ በፊት ወደ አጋጠማቸው ሰዎች ውስጥ ነው የሚገባው እኔ ከተበደልኩ ሌላ አርቲስት ይበለጽ ያው ቢያንስ አርቲስት ላይ ስለደረሰ መልእክት አስተላልፍለትና እንሰማ የመጨረሻ መልእክት ሰዋችን እና ዝም ብለ አንድ ምስኪን ሰው ላይ ያላከክ የኛን ገዘብ ለመብላት አትፍጥ ነው ምለው ሳሚ ጋር ያለ እኔ ደሞ ምለው ያለፈው እንዳለፈ ሆኖ ሂደቱ ይቀጥላል እዚህ ስላልን አያበቃም እሱ ሊያረግ ይችላል ላያረግ ይችላል ነገር ግን አሁንም ሸዋ የሚለው ካምፓኒ እዚህ አዲስ አበባ ላይ ያለው ያስቀመጠው ነገር ደግሞ ያስቀመጠው ሰዋል ስለ ሙዚቃ አውቀት ስለምንም ስለሚዲያ ስለምንም አይዲያ ሌለው ሰው አስቀምጧል እኔ ቡሆን እየበላኝም የመጀመሪያውን ቁጭ አርጋለሁ እንጂ አሁን ያለው ነገር በጣም ሸምና በዚህ አጋጣሚ ስላቀረባችሁኝ በጣም አመሰግናለሁ ሙዚቃ ይቀጥላል የኛም ነገር ይቀጥላል እና አመሰግናለን ሰዓታችን አልቋል ከኛ በመቀጠል አሻሞ